ኦኬ፣ ዛሬ የምንሰራው የቀይ ስር ሰላጣ ነው። የሚያስፈልጉን ነገሮች ይኸው የተቀቀለ ቀይ ስር ተቀቅሎ የተከተፈ እና እንዲሁም ካሮት የተቀቀለ እና የተከተፈ፣ ቀይ ሽንኩርት እዚህ ጋር፣ ፐርስል ያለ የተከተፈ እዚህ ጋር፣ ኦሊቭ ኦይል አለን እዚህ ጋር፣ የሎሚ ጭማቂ ወይም አችቶ እዚህ ጋር፣ ቅመም ጨው አለ፣ ቁንዶ በርበሬ እና ከሙን አለ። አሁን ይሄ ካሮቱን ወደዚህ እንቀላቅለዋለን። እና ቀይ ሽንኩርቱን እዚህ ጋር የተከተፈ ፐርስል ያለ። ኦኬ፣ ሎሚያችንን እንጨምራለን። ኦሊቭ ኦይል እና እዚህ ጋር ቆንዶ በርበሬ። ይሄ ከሙን ኦፕሽናል፣ ይሄ ከፈለጋችሁ መጠቀም ከፈለጋችሁ አለመጠቀም ትችላላችሁ። አሁን ይሄን አማስለን ለአንድ ሰዓት ያክል የሚሆን በፕላስቲክ ራብ ጠቅለለ ነው እንዲቀዘቅዝ ፍሪጅ እናስቀምጠዋለን። ኦኬ፣ ከአንድ ሰዓት በኋላ ተመልሰን መጥተናል። ይሄው ቀዝቅዟል በጣም። አሁን ሬዲ ነው። እንደምታዩት በጣም ቀላል፣ በቀላሉ ልታገኙት የምትችሉ በአካባቢያችሁ ነው። በጣም ጤናማ ነው፣ በጣም ይጣፍጣል። በዛ ላይ ሁላችሁም ቤታችሁ ሰርታችሁ ሞክሩት። በሌላ የምግብ ዝግጅት በሌላ ተመሳሳይ ፕሮግራም እስከምንገናኝ ቻው፣ አመሰግናለሁ።